የበሬው ገበያ እንግዲህ አልቀመስ ብሏል። በኢትዮጵያ የበሬ ዋጋ ሪከርድን መሰበሩ እየተገለጸ ይገኛል። አንድ በሬ ዋጋው 650 ሺህ ተገምቷል። አው ሰምታችሁኛል፣ 650 ሺህ ብር የአንድ በሬ ዋጋ ተገምቷል። ሌላኛውም እንግዲህ በሬ ደግሞ 550 ሺህ የመሸጫው ዋጋ ተገምቶለታል። እንግዲህ ሰሞኑን በዓል ነው። የስቅለትና የፋሲካ በዓላት በተከታታይ ይከበራሉ። የፋሲካ በዓል እንደሚታወቀው የእርድ በዓል ነው። በጉ፣ በሬው፣ ዶሮ የሚታረድበት ነው እና እንግዲህ የበሬ ገበያው ከሚደራባቸው በዓላት መካከል ተጠቃሽ ናቸው። ታዲያ ሰሞኑን እንግዲህ የብዙዎችን ያስገረመ ዜና ተሰምቷል። አንድ በሬ 650 ሺህ ብር ሊሸጥ እንደሆነም ተገልጿል። እንግዲህ በዛሬ ቪዲዮ ይህን መረጃ እናስቃኛችኋለን። 650 ሺህ ከጥቂት ዓመታት በፊት ቪትስ የሚባለውን መኪና ሁሉ የሚገዛ ብር ነበር። ዛሬ ግን የመግዛት አቅሙ እጅግ ተዳክሞ የአንድ በሬ ዋጋ ሆኗል እና በጣም የሚያስገርም ነው። 650 ሺህ ብር ሊያወጣ የቻለው በሬ እንግዲህ በምስሉ ላይ የምትመለከቱት በሬ ነው። ይህ የሆነው እንግዲህ በአማራ ክልል ሰሜን ሸዋ ዞን እነዋሪ ከተማ አስተዳደር በዓመት አንድ ጊዜ የሚውለው የሆሳና ገበያ ዘንድሮም የተለየ ነገር ታይቶበታል። ይህ በምስሉ ላይ የሚታየው ሰንጋ 650 ሺህ ብር ተጠርቷል። የሰንጋው ባለቤት ወጣት ሚጥዬ ታደለ ይባላል። 650 ሺህ ብር የተጠራው የጅሩ ሰንጋ ገና እንዳልተሸጠም፣ ነገር ግን 650 ሺህ ብር እንደተተመነም ገልጿል። ሌላው በዚህ ገበያ ላይ የሞረትና ጅሩ ወረዳ የማገዶ ቀበሌ ነዋሪ የሆነው አቶ አበበ በፍቃዱ ለአንድ ዓመት ያክል እንደ ልጄ ስንከባከብ ነበር ያሉትን ሰንጋ በ550 ሺህ ብር ሲሉ ጠርቷል ሲል የከተማ አስተዳደሩ ሚዲያ አስነብቧል። እንግዲህ 650 ሺህ ብር በቅርብ ዓመታት ውስጥ ቪትስ መኪና የሚገዛ ነበር እና ዛሬ ላይ እንግዲህ የአንድ በሬ ዋጋ ሆኗል። በሬ ከመግዛታችሁ በፊት በሬ ለሚገዛ ሰው ወዳጅ ቤተሰቦቻቸው ይህን መረጃ ሼር አድርጉ። የብዙዎችን ትኩረት የሳበ እና ፈገግም ያሰኘ ድርጊት ነበር።